እንኳን ደስ አለን ሰላም ጤና ይስጥልን ወደ ኢትዮጵያን በአገር ስምባዎችም ያላችሁ እንኳን ለገና ለጥምቀት ዋዜማ እንግዲህ ትንሽ ቀን እየቀረው ማለት ነው እንኳን አደረሳችሁ ማለት ነው እንዳለን አሁን ዓለም ሁሉ ሳይቆበኛ የሚያቀው ሀገር ታላቂቱ ሀገር የስልጣኔ መስራች ሮሃ ላስታ ላሊበላ ከጀርባዬ እየታየ ነው የሚገኘው እንግዲህ ካሁን በፊት ወራሪው ተስፋፊው አካል ጁንታው እዚህ አካባቢ በተወሰነ መልኩ እንደሚንቀሳቀስ ይታወቅ ነበር እንግዲህ ላስታ ላሊበላ በሚገርም ሁኔታ የስልጣኔዎች ሁሉ መጀመሪያ በሚመስል ደግሞ በሚመስል ያንን መስራቾች ብለው የሚናገሩት ሰዎች እንደነበሩ እናቃለን። ይህ ግን ማን መስራች ማን ተከታይ እንደሆነ ለማነጻጸር ፈልጌ ሳይሆን ላስታን በሚገርም ሁኔታ ደፍሮ ራሱ በክርስቲያን አካባቢ መገኘታቸው ምን ያህል ጥላቻ እና ኖራሎች ጥላቻ እንደነበረው እና ኖራሎች ያሳያል። ለማንኛውም አሁን እዚህ የመጣ ነው ኤቲኤም እስከዛ ድረስ ሊሰራ ይችላል እስከ እናንተ እስከ በተመጡ ድረስ እስከዛ ድረስ ግን ምናልባት ኤቲኤም የማይሰራ ከሆነ ስትመጡ ኤቲኤም ገንዘብ እንዳትቸገሩ ይሄንን ታሳቢ እንድታደርጉ እንፈልጋለን። ስለዚህ አካባቢው በጣም ሰላማዊና ሰላም ያለበት አካባቢ ነው። የልዩ ኃይሉ እና የአካባቢ ሚሊሻ እንደዚሁ መከላከያ ጥበቃ እያደረጋል። ይህ ከሳምንት በፊት የማይሞከር እንደነበረ ይታወቃል። ለማንኛውም ውድ ኢትዮጵያን ወደ ሀገራችሁ ስትመጡ ላሊበላን እንድትጎበኙ፣ በተጨማሪም ደግሞ በትንሽ ቀን ያላችሁ እደግሟለሁ፣ በጣም አጭር ቀን ያላችሁ መርሃ ቤቴ አማኑኤል ቤተክርስቲያን ይገኛል። መርሃ ቤቴ የሄዳችሁ እንድትጎበኙ ልጠቁማችሁ እፈልጋለሁ። ላሊበላ ግን አይቀርም ውዶች። ጥምቀትን በተመሳሳይ ጎንደር፣ ባህር ዳር፣ ራምቡቲ እንጀር ማለት ነው። ራምቡቲ 44ቱ ታቦት የሚወጣበት ልክ እንደ ጎንደር ራምቡቲ የሚባል ቦታ አለ። ጋዲሎ ሜዳ 44ቱ ታቦት የሚወጣበት። እነዚህ በጣም በኢትዮጵያ ውስጥ ይታወቁ 44ቱ ታቦታት እና ቀሳውስት ባንዴ የሚውሉበት ቦታዎች አሉ። በሚመቻችሁ በአቅራቢያችሁ ከጃን ሜዳ ጀምሮ በመታደም የምትችሉ መሆኑን መግለጽ እፈልጋለሁ። እንግዲህ ወደ ዋናው ጣቢያ ተመልሻለሁ ማለት ነው። ድጋሚ ያ ማለት ወደ ዳቦዬ ወደ እንጀራ ተመልሻለሁ። በነገራችን ላይ እንግዲህ እስካሁን ጥሪ ከተደረገበት ጊዜ ጀምሮ ወታደር ሆኜ ቆይቻለሁ። ከዚህ በኋላ ግን ካሁኗ ሰዓት ጊዜ ጀምሮ የግድ በኢኮኖሚው ማደግ ስላለብን መስራት ስላለብን መንግስትም ባለበት ይቁም ብሎ ባለው መሰረት ያው መንግስት መከበር ስላለበት የመንግስትን ቃል ተቀብለን ወደ ስራችን ተመለሰናል። ውዶች እንዳትቀሩብን። ላባላ ሊበላ ነው ጎብኙ፣ ጥምቀትን ጎንደርን ጎብኙ፣ እንጀራን ጎብኙ፣ ጋዲሎ ሜዳ ይፋትን ጎብኙ አደራ ማለት እፈልጋለሁ። እንግዲህ እንደምታዩት እንቅስቃሴው በጣም ማህበረሰቡ ከገበያ እየወጣ እየገባን ያለው ለመለስ ፍራቻ እንደሩባቸው አደራ ማለት እፈልጋለሁ። መልካም ቆይታ ይሆንላችሁ። ባላገሩ ተሾመ ከሮሃ ላሊበላ።